ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ11ኛ ክፍል ማትማቲክስ ከዩኒት 1 ሴክሽን 1.5 ኢንቨርስ ፋንክሽንስ ኤንድ ዜር ግራፍ ስለሚለው ጉዳይ ነው። እንግዲህ ከዚህ በፊት በሌላ ቪዲዮ ላይ ኢንቨርስ ሪሌሽን ኤንድ ዜር ግራፍ የሚል አይተናል። ፋንክሽን ደግሞ ስፔሻል ታይፕስ ኦፍ ሪሌሽን ነው። ስለዚህ ሪሌሽን ላይ ያሉ ፕሮፐርቲዎችን ይወርሳል ወይም የነዛን ፕሮፐርቲዎች መርሳት የለብንም። ኢንቨርስ እንዴት እንደሚፈለግ ኢንቨርስ እና አር ኢንቨርስ ምን አይነት ሪሌሽን እንዳላቸው ያየነው ነገር ያ ሁሉን ማስታወስ ያስፈልገናል ማለት ነው። ስለዚህ አሁን የተወሰነ ነገር ልዩነት ነው እንጂ የሚኖረው አብዛኛው ነገር ያ እዛኛው ላይ ያየነው ነገር ብዙ ነገር የሚደግም ነገር አለ። 1.1 ላይ ሴክሽን 1.1 ላይ ያየነው ማለት ነው። ስለዚህ ኢንቨርስ ፋንክሽን ስለ ኢንቨርስ ፋንክሽን ስናወራ አንድ ፋንክሽን ኢንቨርስ የሚኖረው ምን ሲሆን ነው የሚለው ማወቅ አለብን። አንድ ፋንክሽን ኢንቨርሱ መልሶ ፋንክሽን እንዲሆን ከታሰበ ፋንክሽኑ መጀመሪያ 1-to-1 መሆን አለበት። 1-to-1 ወይም ኢንጀክቲቭ መሆን አለበት። ኢንጀክቲቭ ማለት 1-to-1 ማለት ነው። ሌላ ምንም ማለት ኢንጀክቲቭ ይሄን ከሆነ ኢንቨርሱ መልሶ ፋንክሽን ይሆናል። አንድ ፋንክሽን ኢንቨርሱ ፋንክሽን ከሆነ ፋንክሽኑ ደግሞ ኢንቨርቲብል ተብሎ ይጠራል። ኢንቨርቲብል ይባላል። ይሄው given a function f if its inverse is also a function then we say that f is invertible. ፋንክሽኑን ኢንቨርቲብል ብለን እንጠራዋለን። ይሄ ኢንቨርቲብል ፋንክሽን ደግሞ ዲኖት የሚደረገው ኢንቨርሱ በምንድነው? f the power of -1 ነው። እሺ 1-to-1 መሆኑን እንዴት እናረጋግጣለን የሚለውን ነገር ጥያቄ ሊሆን ይችላል። ምንድነው የምናረጋው? የሆነ ፋንክሽን from the domain A to B ማፕ የሚያደርግ ከሆነ f is said to be 1-to-1 if f of x1 equals f of x2 implies that x1 is equals to x2 ይሄንን ፕሮፐርቲ ማሟላት አለበት። አንድ ፋንክሽን 1-to-1 ነው የሚባለው ይሄን ነገር ሲያሟላ ነው። if the image of x1 and x2 are equal then x1 is equals x1 is equals to this one is equals to not equal እቺኛቱ ኢኳል ለማለት ነው። x1 is equals to x2 ይሄን ነገር ካሟላ ፋንክሽኑ ኢንቨርቲብል ነው ማለት ነው። የሆነ ፋንክሽን ኢንቨርቲብል እንዲሆን if x1 is f of x1 is equals to f of x2 then x1 is equals to x2 ይህ ማለት ምንድነው? ሁለት ፕሪ ኢሜጆችን ሰብስቲቲዩት አድርገን ኢኳል አንሰር የሚያመጣ ከሆነ እነዛ ፕሪ ኢሜጆቹ እኩል መሆን አለባቸው። ይሄን ካደረገ ስለዚህ ሁለት ፕሪ ኢሜጆችን ኢሜጃቸው እኩል የሚሆን ከሆነ መጀመሪያም እነሱ እኩል መሆን አለባቸው ማለት ነው። ይሄን በሌላ አባባል ደግሞ ምንድነው? x1 እና x2 እኩል ካልሆኑ ኢሜጃቸውም እኩል አይሆንም ማለት ነው። f of x1 is not equals to f of x1 is not equals to f of x2 f of x1 is not equals to f of x2 ይሄን ፕሮፐርቲ ካሟሉ 1-to-1 ይባላል ወይም ኢንጀክቲቭ ይባላል። ስለዚህ ወይ ኢሜጃቸው እኩል ከሆነ ፕሪ ኢሜጆቹ እኩል መሆን አለባቸው። ፕሪ ኢሜጆቹ የተለያዩ ከሆኑ ኢሜጃቸውም ኢኳል መሆን የለበትም፣ የተለያየ መሆን አለበት። ይሄን ፕሮፐርቲ የሚያሟሉ ፋንክሽኖች ምን ተብለው ይጠራሉ? 1-to-1 ወይም ኢንጀክቲቭ ይባላሉ። ፋንክሽኖቹ ኢንጀክቲቭ ወይም 1-to-1 ከሆኑ ኢሜጃቸው ወይም ኢንቨርሳቸውም ፋንክሽን ይሆናል። ስለዚህ አንድ ፋንክሽን
ኢንቨርቲብል እንዲባል ከተፈለገ ዋን ቱ ዋን ፕሮፐርቲ ማሟላት አለበት። ዋን ቱ ዋን ከሆነ ኢንቨርቲብል ነው ወይም ኢንቨርሱ ፈንክሽን ነው ማለት ነው። ባጭሩ የሆነ ፈንክሽን አለን አለ የሆነ ፈንክሽን f from some set a to set b ካለን ይህ ፈንክሽን ኢንቨርቲብል መሆኑን ለማረጋገጥ ዋን ቱ ዋን መሆኑን ማረጋገጥ ነው። ፈንክሽኑ ዋን ቱ ዋን ከሆነ ኢንቨርቲብል ነው ወይም ኢንቨርቲብል ማለት ምንድነው? ኢንቨርሱም የፈንክሽኑ ኢንቨርስም f ኢንቨርስም በራሱ ፈንክሽን ነው። ፈንክሽን ለመሆን ምን ፕሮፐርቲ መሟላት አለበት? ይሄንንም ሌላ ቪዲዮ ላይ አይተናል። ስለዚህ አንድ ፈንክሽን ወሰርን f from set a to set b if f is 1 to 1 or f is injective then the inverse also exists and that inverse also function, so we call it f is invertible. Look, given a function f, if its inverse is also a function, then we say that f is invertible and we denote its inverse by f the power of minus 1. ግን መቼ ነው ኢንቨርቲብል የሚሆነው የሚለውን ለማረጋገጥ ዋን ቱ ዋን ሲሆን ነው። በቃ ኦኬ። ኢንቨርስ ከኖረው ደግሞ ኢንቨርሱ እንዴት ይገኛል ነው ጥያቄው። መጀመሪያ ኢንቨርስ ስለመኖሩና ኢንቨርሱን ፈንክሽን ስለመሆኑ ቼክ አድርገናል ኤ ላይ። ቢ ደግሞ ኢንቨርስ ካለ እንዴት አድርገን እናገኘው? ሶስት ስቴፕ እንጠቀማለን። በጣም አጭር ነው። መጀመሪያ ላይ ፎርሙላው ውስጥ f of x = y የሚባለው ፎርሙላ ውስጥ x እና y ቦታቸውን እንቀያይራለን። x = f of y እናደርገዋለን ማለት ነው። ከዛ እዚህ የቀያየርነው ስቴፕ 1 ላይ ያገኘነው ሶልቭ እናደርጋለን። ሶልቭ ፎር y ለy ሶልቭ እናደርጋለን። የሚቻል ከሆነ ነው ይሄ የምናደርገው። ካልሆነ ስቴፕ 1 ላይ እንቆማለን ማለት ነው። ኦኬ ሶልቭ አድርገን y ብቻውን ካገኘን በኋላ በy ቦታ ማን እንጽፋለን? f ኢንቨርስ በኤግዛምፕል እናያለን። በጣም ቀላል ነው። ምንድነው? ለምሳሌ እንደዚህ ፈንክሽን ተሰጠን f of x = 3x + 2። መጀመሪያ ይሄ 1 to 1 ነው ወይ ነው? 1 to 1 ነው ወይ? 1 to 1 ከሆነ ምንድነው የምንለው? let f of x1 = f of x2። ለምሳሌ f of x 3x + 2 ከሆነ f of x1 ምን ይሆናል? 3x1 + 2 ይሆናል። እዚህ ኢኳልስ ቱ f of x2 ምን ይሆናል? 3x2 + 2 ይሆንልናል። ከዛ መጨረሻ ላይ ምን ማሳየት አለብን? x1 = x2 ነው ወይ? at the end we want to show that x1 is equals to x2 x1 እና x2 እኩል መሆናቸውን ማሳየት ነው። ይሄን ካሳየን ፈንክሽኑ 1 to 1 ነው ማለት ነው። ይሄን ካላሳየን ግን ፈንክሽኑ 1 to 1 አይደለም። ስለዚህ አሁን ቦት ሳይድ 2 ብንቀንስ 2 በ2 ይጠፋል። ከዛ 3 በ3 ይጠፋል። ከዛ መጨረሻ ላይ ምን አገኛለሁ ማለት ነው? x1 = x2 ይሆናል። ስለዚህ ይሄ ፈንክሽን ምንድነው ማለት ነው? the function is 1 to 1 1 to 1 ከሆነ ምን አለው? ኢንቨርስ አለው። ኢንቨርቲብል ነው። f is invertible ነው። ኢንቨርቲብል ከሆነ ደግሞ ኢንቨርሱ ምን ይሆናል ማለት ነው? ፈንክሽን ይሆናል ማለት ነው። ኢንቨርቲብል f is invertible the inverse is exists and also the inverse is a function ማለት ነው። ስለዚህ ኢንቨርሱን ለማግኘት ሶስቱን ፕሮሰሶች እንጠቀማለን። y = f of x ነው። f of x means 3x + 2 ከዛ x እና y ቦታ እናቀያይራለን። x = 3y + 2 ለy ሶልቭ እናደርጋለን። x - 2 = 3y ይሆናል ኦቨር 3 y = 1/3x - 2/3 ይሆናል። ከዛ በy ቦታ ደግሞ f ኢንቨርስ እናደርጋለን። f ኢንቨርስ of x = 1/3x - 2/3y ይሆናል ማለት ነው። ስለዚህ f ኢንቨርስ አገኘን ማለት ነው። ኦኬ ወደ ቀጣይ ኤግዛምፕል b ላይ ስንሄድ አሁንም ቢም አሁን ሊኒየር ነው። ሊኒየር ከሆነ ሁሉ ጊዜም 1 to 1 ነው። by the way if a function is linear it is 1 to 1 equation of linearም ከሆነ 1 to 1 ነው። ባጭሩ 1 to 1 ናቸው ሶስቱ። 1 to 1 ሆነ ማለት ኢንቨርቲብል ነው ማለት ነው። ኢንቨርቲብል ከሆነ ደግሞ ኢንቨርሱን መፈለግ ይቻላል። ስለዚህ b g of x = 6 - 2x y = እንለዋለን።
ዘን x እና y እንቀያየርን ቦታ ከዛ በኋላ ለy ሶልቭ ልናደርግ ነው x minus 6 equals minus 2x ይሆናል ከዛ both side by negative 2 እናካፍላለን by negative 2 ከዛ ምን ይሆንልኛል ማለት ነው x over negative 2x minus 1 over 2x minus 6 divided by minus 2 plus 3 ይሄ ይሆናል ከዛ በy ቦታ g inverse of x አድርገን መጻፍ ነው ኦኬ c function c ይሄ ነው የተሰጠን ይሄም 1 to 1 ነው ብለናል ምክንያቱም linear over linear ስለሆነ x differ from 2 ማለት ዶሜኑ all real number except 2 ማለት ነው ስለዚህ የመጀመሪያው ስቴፕ x እና y ቦታቸውን እንቀይራለን so ምን ይሆናል x is equals to y plus 3 over 2y minus 4 ይሆናል ከዛ በኋላ over 1 እናደርግና ክሪስ ክሮስ እናደርጋለን 2xy minus 4 is equals to y plus 3 ይሆንልናል then ለy ሶልቭ እናደርጋለን ማለት ነው y ሶልቭ እናደርግ ነው ስለዚህ solve for y ለy ሶልቭ እናደርግ እንደዚህ እናገኛለን እንዴት ነው የመጣው ይሄን የሚል ጥያቄ የሚያስነሳ ነገር ካለ ከዚች ጋር ነው እዚች ስቴፕ ላይ እንደዛ አግኝተናል y over 1 አረግን ክሪስ ክሮስ አረግን 2xy minus 4x equals y plus 3 ይሆናል ከዛ y ቫሪያብል ያለበትን በአንድ ላይ ብናረገው 2xy minus y equal to 4x plus 3 ይሆናል ከዛ ዝጋ ኮመናችን y ነው y into 2x minus 1 equals 4x plus 3 then divide both sides by 2x minus 1 ስለዚህ y is equals to 4x plus 3 over 2x minus 1 የሚለውን አገኘን ማለት ነው ከዛ በኋላ በy ቦታ h inverse እናስቀምጣለን ከዛ የዚህ ዶሜን ደግሞ 2x minus 1 is equals to 0 ብለን ስንሰራ x is equals to 1 over 2 ነው all real number except 1 over 2 ይሆናል የh inverse ዶሜን ይሄ ነው ለh ደግሞ ሬንጅ ይሆናል ማለት ነው ሬንጅ ኦፍ h ይሆናል መጀመሪያ ላይ ደግሞ የፈንክሽኑ ዶሜን x differ from 2 ነበር x different from 2 ዶሜን ኦፍ h ነው ዶሜን ኦፍ h ይሄ ደግሞ ከማን ጋር እኩል ይሆናል ማለት ነው ሬንጅ ኦፍ h ኢንቨርስ ይሆናል ምክንያቱም ዶሜን እና ሬንጃቸው ቦታ ነው የሚቀያየረው አይደል ኦኬ ስለዚህ አሁን እንዳየነው የሆነ ፈንክሽን ኢንቨርሱን ፈንክሽን ከሆነ ኢንቨርቲብል ይባላል ግን አንዳንድ ጊዜ የፈንክሽኖች ኢንቨርስ ምን ላይ ሆን ይችላል ማለት ነው ፈንክሽን ላይ ሆን ይችላል there are functions whose inverse are not function ኢንቨርሱ ፈንክሽን ያልሆነ ይኖራሉ ምን አይነት ፈንክሽን ከሆነ ነው እንደዚህ የሚሆነው the function is not 1 to 1 ፈንክሽኑ 1 to 1 ካልሆነ ነው ይሄን የሚኖረው ለዚህ ስቴትመንት there are functions whose inverse are not function ለሚለው እዚህ ጋር አንድ ኤግዛምፕል አለች shows that the inverse of the function f of x which is equals to x cubed minus x plus 1 is not function ይህ ማለት ምን ማለት ነው አንድ ፈንክሽን ኢንቨርሱ ፈንክሽን አይሆንም ማለት ፈንክሽኑ ኢንቨርቲብል አይደለም ማለት ነው ነገር ግን ኢንቨርስ ይኖረዋል ኢንቨርሱ ግን ፈንክሽን አይሆንም ኢንቨርቲብል አይደለም ኢንቨርቲብል ስንል ኢንቨርሱ ፈንክሽን ሆነ ማለት ነው ስለዚህ ይሄ ፈንክሽን shows that the inverse of the function this one is not function ማለት f of x is not 1 to 1 ማለት ነው f of x is not 1 to 1 ስለዚህ የዚህን ልንወስድ የምንችለው አፍራሽ የሆኑ ኤግዛምፕሎች ማግኘት ከቻል f of x1 is equals to f of x2 but x1 not equals to x2 የሚለውን ኮንዲሽን የሚያሟላልን ካገኘን በቂ ነው ለምሳሌ -1 ስንተካ ፖዚቲቭ 1 ነው የሚመጣው ፖዚቲቭ 1 ስንተካም 1 ነው የሚመጣው f of -1 is equals to f of 1 but -1 is not equals to 1
So f is not 1 to 1. So the inverse of f is not a function. ኢንቨርሱ ፈንክሽን አይሆንም ማለት ነው። ወይ ምን ማለት ነው? -1 ስንተካ ስንት መጥቶልናል? 1 መጥቶልናል። እንዲሁም 1 ስንተካ ኢንቨርሱ ስንት መጥቶልናል? 1 መጥቶልናል። ስለዚህ እነዚህ ሁለቱ ኤሌመንቶች የኤፍ ኤሌመንቶች ናቸው። ኤፍ እነዚህን ኤሌመንቶች ይይዛል። ኤፍ ኢንቨርስን ስንፈልግ እነዚህን ኦርደራቸውን መቀየር ነው አይደል እንዴ? 1 with -1 and 1 with 1 እነዚህ ኤሌመንት ኦፍ ኤፍ ኢንቨርስ ናቸው። ኢንቨርስ ለማግኘት ኦርደር ፔር ከሆነ ቦታቸውን መቀየር ብቻ ስለሆነ ማለት ነው። ነገር ግን ይሄ ፈንክሽን አይደለም። ለምን? ሁለት የተለያዩ ኦርደር ፔሮች ፈርስት ኤሌመንታቸው አንድ አይነት ሰከንድ ኤሌመንታቸው ደግሞ የተለያየ ስለሆነ ፈንክሽን አይሆንም። f inverse is not a function. The f inverse is not, this is not a function አይደለም። ስለዚህ ኢንቨርስ ማግኘት ይቻላል። ነገር ግን የኢንቨርስ ፈንክሽንም ላይሆን ይችላል sometimes። ኢንቨርሱ ግን ፈንክሽን የማይሆነው ፈንክሽኑ መጀመሪያ ምን ስላልሆነ ነው? 1 to 1 ስላልሆነ ነው የሚለውን ያስይዘናል። ኦኬ አሁን ደግሞ ኤክሰርሳይዝ አሉ። find the inverse of each of the following functions. f of x is equals to 2x plus 3 minus 3x plus 2 x plus 5 over 3x minus 4 ይላል። የዚህን ኢንቨርስ ለማግኘት በጣም ቀላል ነው። ምንድነው? y እናደርጋለን መጀመሪያ y is equals to 2x plus 3 እንላለን። ከዛ x እና y ቦታቸውን መቀየር x is equals to 2y plus 3 እንላለን። ከዛ ለy ሶልቭ ማድረግ ነው። x minus 3 over 2 equals y ይሆናል። yም በf ኢንቨርስ መቀየር ነው። f inverse of the inverse of f is equals to f inverse of x equals x minus 3 over 2 የቢንም በዚሁ ተመሳሳይ ኦኬ ቢና ሲም በእንደዚሁ አይነት ተመሳሳይ የሚሰሩ ጥያቄዎች ናቸው። እስኪ ለማንኛውም ወደ መልሱ ስንሄድ ይኸው f of x y is equals to f of x ነው። ስለዚህ y is equals to x plus 3 ያልን ኢንተርቼንጅ x and y x is equals to 2y plus 3 ያደረግን then if possible ለማለት ነው። if possible የሚቻል ከሆነ ሶልቭ እናደርጋለን። possible then solve for y ለy ሶልቭ ስናደርግ እንደዚህ ይመጣልናል ማለት ነው። ይሄ ለመጀመሪያው ለa ነው። f inverse of x is equals to 1 over 2x minus 3 over 2 ይሆናል። ቢንም በተመሳሳይ መስራት ነው። ቢ ላይ እስኪ ወይ አስፈላጊ ከሆነ ስቴፕ ባይ ስቴፕ መስራት እንችላለን። ቢ ምንድነው የሚለን? f of x is equals to minus 3x plus 2 ነው። ስለዚህ y is equals to minus 3x plus 2 እንላለን ማለት ነው። ከዛ x እና y ቦታቸው መቀየር x is equals to minus 3y plus 2 እናደርጋለን። ከዛ ለy ሶልቭ ማድረግ ነው። x minus 2 equals to minus 3y ይሆናል። then y ብቻውን ለማስቀረት over minus 3 እናደርጋለን። then minus 3 በminus 3 ይጠፋል። y ይቀረኛል። y is equals to minus x over 3 plus 2 over 3 ይሆናል ማለት ነው። y ማለት f inverse እንለዋለን። f inverse of x equals to this one. ኦኬ ይሄኛውንም f of x y እናደርጋለን። ከዛ ኢንተርቼንጅ እናደርጋለን። x is equals
then take the cross product cross እናደርጋለን 3xy minus 4x equals to y plus 5 ይሆናል ከዛ yዎቹን ኮሌክት እናደርጋለን 3x y minus y is equals to 4x plus 5 then y ኮመን ስናወጣ 3x minus 1 ይቀራል then y is equals to ለy ሶልቭ ስናደርግ 4x plus 5 over 3x minus 1 4x is not equals to x is not equals to 1 over 3 ይሆናል ማለት ነው y ማለት f inverse ነው f inverse of x equals to this one ይሄ ይሆናል ኦኬ ወደ ቀጣዩ ስናልፍ አይደንቲ ፈንክሽን ከኢንቨርስ ጋር ለምን መጣ የሚለውን አዎ የራሱ አድቫንቴጅ ስላለው ነው መጀመሪያ ስለ አይደንቲ ፈንክሽን ዴፊኒሽን ነውና ኢንቨርስ ጋር የሚያገናኘውን ነገርም እናያለን given a set a if f from set a to set a is a function given by f of x equals to x for all x in a then f is called identity function ማለት በዚህ አይነት ዲፋይን የሚደረግ ነው f of x equals to x on a and denoted by I denote የምናደርገው አይዴንቲቲ ከሚለው የመጀመሪያውን ፊደል ወስደን I በሚል ነው እሺ ይህ አይዴንቲቲ ፈንክሽን ለምን ይጠቅማል እሱም በኤግዛምፕል ልናይ ነው ኦኬ ለምሳሌ ማንኛውም ፈንክሽን ከአይዴንቲቲ ፈንክሽን ጋር ኮምፖዝ ሲደረግ ራሱን ይሆናል f of x equals to x minus 3 I of x equals to x I composition f at x I of f of x በፈንክሽን I በx ቦታ ማስገባት ነው ስለዚህ በx ቦታ 2x minus 3 እናስገባ ራሱ 2x minus 3 ራሱ f of x ነው የሚሆነው f of I of x ብናደርግ f of I of x እናደርግም ራሱ ነው የሚሆነው ስለዚህ I composition function ላይ አይዴንቲቲ ነው ያልነው ለዛ ነው አይዴንቲቲ ማለት እኮ የማይቀይር ነው ለምሳሌ ለመልቲፕሊኬሽን አንድ መልቲፕሊኬሽን አይዴንቲቲ 1 ነበረች አዲቲቭ አይዴንቲቲ 0 ነበረች ለኮምፖዚሽን ፈንክሽን ደግሞ አይዴንቲቲዋ ማናት I of x equals to x ምንላት ፈንክሽን ይቺ የኮምፖዚሽን ፈንክሽን አይዴንቲቲ ትባላለች አይዴንቲቲ ፈንክሽን ብለን እንጠራታለን so in general if f is a function and I is an identity function then I compose with f is equals to f compose with I is equals to f ይሆናል ማለት ሌላም ፕሮፐርቲ አለ given a function f a function g is an inverse of f if and only if gof is equals to identity and fog is equals to identity f composed with g identity ከመጣ g composed with f identity ከመጣ g እና f ምንድናቸው one is the inverse of the other አንዱ ለአንዱ ኢንቨርስ ነው ማለት ነው አንዱ ለአንዱ ኢንቨርስ ነው for example f of x equals to x minus 1 f inverse of x እንደዚህ ይመጣል በኢንቨርስ በመናገኝበት ፕሮሰስ እንሰራው ማለት ነው x እና y ቦታ በመቀየር ከዛ ለy ሶልቭ ስናደርግ እንደዚህ ይመጣል ከዛ እነዚህን ኮምፖዝ እናደርጋቸው ምን ይመጣል አይዴንቲቲ x ይመጣል ቦታም ቀይረን f inverse of f ንም ብንሰራ x አይዴንቲቲ ይመጣል ስለዚህ እነዚህ f እና f inverse አይዴንቲቲ ያመጡት ለምንድን ነው አንዱ ለአንዱ ኢንቨርስ ስለሆነ ነው ኦኬ በዚህ ምሳሌ መሰረት አሁንም ሌላ ኤግዛምፕል ብናይ determine if each of the following pair of functions are inverse of each other
አንዱ ለአንዱ ኢንቨርስ መሆናቸውን ቼክ አድርጉት ይላል። 2x minus 5 and minus 2x plus 5 ይህም ኮምፖዝ ብናደርገው አይመጣም። ይሄው f of g of x ስናደርግ f of x ማለት 2x minus 5 ነው። g of x ይሄኛው ነው። ስለዚህ minus 2x plus 5ን x ቦታ ፈንክሽን f መተካት 2 into minus 2x plus 5 ዲስትሪቢዩት እናደርግ ይሄን የሚመጣው። እኛ ግን እንዲመጣ የምንፈልገው x የሚል የመጨረሻ ውጤት ይሄ ከመጣ ነው አንዱ ለአንዱ ኢንቨርስ የሚሆኑ። ስለዚህ እነዚህ ኢንቨርስ አይደሉም ማለት ነው። ጎፍን ብንሰራው አይመጣም። ከሁለት አንዳቸው ከተበላሸ በቃ አንደኛው ቢመጣ ራሱ አያስኬድም። ኦኬ this implies golf is not identity, fog is not identity, thus g is not the inverse of f. From this observe g of x is equals to negative of f. እንደውም ምንድናቸው አንዱ የአንዱ አዲቲቭ ኢንቨርስ ናቸው። አዲቲቭ ኢንቨርስ ናቸው። f of x is equals to negative of g of x ነው የሚሆነው። ይሄም በኔጌቲቭ ብናባዛው እኮ ይሄ ኔጌቲቭ ሆነና ይሄ ፖዚቲቭ ሆናል። ስለዚህ ከዚህ ጋር እኩል ይሆናል ማለት ነው። እነዚህም ሁለቱም ብንደምራቸው ግን ዜሮ ነው የሚሆኑት። ስለዚህ አዲቲቭ አይደንቲቲ እና ኮምፖዚሽን ላይ ያለው አይደንቲቲ እኩል አይደለም ማለት ነው። ይሄ ምን ይላል? g of x equals minus f of x and hence f inverse is not equals to minus f. f inverse እና minus f እኩል አይደሉም። the inverse of f is እንደዚህ ነው የሚጻፈው እንጂ ካልኩሌት አድርገን ብናገኘው f ኢንቨርስን ለዚህኛው ፈንክሽን ማለት ነው ለ2x minus 5 እንደዚህ ነው ኢንቨርሱ የሚመጣው። ኢንቨርሱን ያው በመናቀው ወይ እንሰራለን። ሁለተኛውን ኮምፖዚሽን ፈንክሽን g እና f ን ኮምፖዝ እናረጋቸው ግን ይሄው በx ቦታ እያስገባን ነው። ፈንክሽን g ውስጥ x plus 2 over x minus 2 የሚለውን በx ቦታ ነው ተካ ነው 2 times x 2x ይሆናል ፕላስ ይሄው ዝጋር ሰብስቲቲዩሽን ነው 2x plus 4 over x minus 2 plus 2 ይሆናል። ከዛ LCM እያወጣን እንደምራቸዋለን እንደዚህ ይመጣል ማለት ነው። ወይም መስራት አስፈላጊ ከሆነ እንዴነው የምናደርገው 2 times x 2x plus 2 times 2x plus 4 over x minus 2 plus 2 ይሆናል። ይሄኛው ፓርት ኑሜሬተሩ ብቻ ዲኖሚኔተሩ ደግሞ x plus 2 over x minus 2 minus 1 ይሆናል። then over 1 አድርገን ክሪስ ክሮስ አድርገን መደመር ነው። ክሪስ ክሮስ አድርገን እንደምራለን። የመጨረሻው ውጤቱ ግን ኤክስ ይመጣል። ኦኬ ወደ ኤክሰርሳይዞቹ ስናልፍ ኤክሰርሳይዝ let f of x is 3x minus 1, I of x is x, determine I of f of x and f of I of x. መልሱ ምንድነው የሚመጣው? ባይ ዲፎልት ራሱ f of x ነው የሚመጣው። f of x ይሆናል መልሱ። ኦር ራሱ f ነው የሚሆነው በሁለቱም ኬዝ። ኦኬ let f of x is 2x plus 4, I of x is x, what will be f inverse of x? f inverse of x ለማግኘት ያው ፕሮሰሳችንን ተከትለን መስራት ነው። ለማንኛውም የመጨረሻ መልሱን ለማስቀመጥ ያክል ይሄ ኮምፖዝ ሲሆን ራሱ ነው የሚሆነው ብለናል። f ነው የሚሆነው። f inverse of x እንደዚህ ይመጣል። አሁን f inverse of x ትክክል ማግኘታችንን ለማረጋገጥ ኮምፖዝ እናደርጋቸው ደግሞ ምን መምጣት አለበት? አይዴንቲቲ መምጣት አለበት። አይዴንቲቲ መምጣቱን ቼክ እናደርጋለን ማለት ነው። ስለዚህ ያው በጣም ቀላል ነገር ስለሆነ በቀላሉ ነው ያየሁት። ጥያቄው የሚያስቸግራችሁ ምናምን ካለ በኮሜንት መስጫው ላይ ጻፉልኝ፣ እንደገና መስራት እንችላለን። ለዛሬ እስከዚህ ባለው ይበቃናል። በሌላ ቪዲዮ ላይ ስለ ግራፍ ኦፍ ኢንቨርስ ፈንክሽን በሚለው እንገናኛለን። ስለነበረን ቆይታ አመሰግናለሁ። ቴንኪዩ። ደህና ሁኑ።